የምትመለከቱት ሰይፉ ቴሌቪዥን ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። ስለዚህ ፍጻሜ አብረን ሁን። ወደ እንግዳችን ልናልፍ ነው። በቅርቡ በቪየትናም የሚስ ቻርም ልዩ ውድድር ይካሄዳል። ኢትዮጵያን ወክላ ዓለም አቀፍ መድረክ ላይ ዓለም አቀፍ ተጽዕኖን ለመቃወም የተዘጋጀች ቆንጆ ኢትዮጵያዊት ነው የጋበዝኩት። ለቢታንያ ዮሴፍ ልጅ ነው አቀባበል። ያየሁ ነው ሚስ ቻርም ኢትዮጵያ 2021 አዎ እንዴት ነው ይገባታል አይደል? Okay, my name is Bitaniya Yoself from Ethiopia. I'm 26. I'm here to represent my country, my beautiful country, historical, the most historical and non-colonized country from Africa. Heart is true. I wanna know. I wanna know.